በዚህ ቪዲዮ ላይ በጣም አጫጭር የሆኑ yes or no የሆኑ ኩዌሽኖችን ወይም ጥያቄዎችን በመመለስ ብቻ ገንዘብ ኦንላይን የምታገኙበትን ስራ ይዤላችሁ መጥቻለሁ። ገንዘቡን ለማውጣት የሚያስፈልገው ትንሽዬ ብር ስለሆነ ወዲያውኑ ሰርታችሁ ወዲያውኑ ገንዘባችሁን ማውጣት ትችላላችሁ። ዲጂት ነው፣ የክፍያ ማረጋገጫ አለው። እስከመጨረሻው ተከታተሉኝ። አሁን ቀጥታ ወደ ፕሮሰሱ። ዛሬ ይዤላችሁ የመጣሁት ዌብሳይት enrollapp.com ይባላል። እዚህ ዌብሳይት ላይ ሎጊን ወይም ደግሞ ሬጂስተር ካረጋችሁ በኋላ በቀላሉ አጫጭር ጥያቄዎችን በመመለስ ገንዘብ የምትሰሩበት በጣም አሪፍ የሆነ ዌብሳይት ነው። የሰራችሁትንም ገንዘብ በትንሹ ማውጣት ስለምትችሉ በቀላሉ ወዲያው ሰርታችሁ ወዲያው ገንዘባችሁን መቀበል ትችላላችሁ ማለት ነው። የዌብሳይቱን ሊንክ ዲስክሪፕሽን ስር ወይም ደግሞ ሊንክ ላይ አስቀምጥላችኋለሁ። ቀጥታ ወደዚህ ፔጅ ያመጣችኋል። እዚህ ፔጅ ላይ ሬጂስተር ወይም ደግሞ ሳይን አፕ የምትለውን ክሊክ አድርጋችሁ ሁለት ኦፕሽን አላችሁ። የመጀመሪያው ኦፕሽን ምንድነው? ሳይን አፕ ኢሜይላችሁን በማስገባት ቀጥታ ሬጂስተር ማድረግ ትችላላችሁ። ወይንም ደግሞ በጂሜል ወይም ደግሞ ኢሜይል ስልካችሁ ላይ ካለ በጂሜል ሬጂስተር ማድረግ ትችላላችሁ። ስለዚህ ሳይን አፕ ዊዝ ጂሜል የሚለውን ክሊክ አድርጋችሁ ዳይሬክትሊ በጂሜል ሳይን አፕ ማድረግ ትችላላችሁ። ለዚህ ቪዲዮ ሬጂስተር ማድረግበትን ኢሜይል ፓስወርድ እንዲሁም ደግሞ ፓስወርዱ መልሼ ሁለቴ አስገብቻለሁ። ፓስወርዱን ካስገባችሁ በኋላ አም ኖት ሮቦት የምትለውን ክሊክ ታደርጋላችሁ። ጥያቄ ከጠየቃችሁ ትመልሳላችሁ። በመቀጠል ኢንሮል ናው የምትለውን ክሊክ ታደርጋላችሁ። ወይም ደግሞ ቅድም እንዳልኳችሁ በጂሜል ሳይን አፕ ማድረግ ትችላላችሁ። ኮንፈርሜሽን ኢሜይል ወይም ደግሞ ኮንፈርሜሽን ኮድ ኢሜይላችሁ ላይ ይልክላችኋል። ስለዚህ ሆም ፔጁን ክሊክ አድርግና ቀጥታ ወደ ኢሜይል ገባለሁ ማለት ነው። ኢሜይል ላይ ከገባሁ በኋላ ኮንፈርም አደርጋለሁ ማለት ነው። ኢሜይል ላይ ከኢንሮል ዌብሳይት የተላከ ሜል እፈልጋለሁ። አፕዴት ውስጥ እንደምታዩት ሻውና ፍሮም ኢንሮል የሚለውን ኢሜይል ክሊክ አደርጋለሁ ማለት ነው። እዚህ ሜሴጅ ላይ ወይም ደግሞ እዚህ ኢሜይል ላይ ኮንፈርሜሽን ኮድ አለ ወይም በተን አለ። እሱን ክሊክ አደርጋለሁ ማለት ነው። ስለዚህ ኮንፈርም ማይ አካውንት የምትለዋን ክሊክ ስታደርጉት ቀጥታ ኮንፈርም ያደርግላችኋል ማለት ነው። ኮንፈርም ካደረጋችሁ በኋላ ቀጣይ ስቴፑ የሚሆነው ምንድነው? ወደ ዌብሳይቱ ተመልሳችሁ መታችሁ ወይም ደግሞ ወደ ዌብ ብራውዘሩ ተመልሳችሁ ትሄዳላችሁ ማለት ነው። ቅድም ሬጂስተር ስታደርጉ በጂሜል ከሆነ ሬጂስተር ያደረጋችሁት ጂሜልን ክሊክ አድርጋችሁ ሳይን ኢን ማድረግ ትችላላችሁ። ወይም ደግሞ ኢሜይላችሁን አስገብታችሁ ከሆነ ኢሜይልና ፓስወርዳችሁን ታስገቡና ሪሜምበር ሚ የምትለውን ቼክ ታደርጉና ሳይን ኢን ትሉታላችሁ። ቀጥታ ወደ አካውንታችሁ ወስዳችኋል። መጀመሪያ እዚህ ዌብሳይት ላይ ስትመዘገቡ ፕሮፋይላችሁን ፉሊ መሙላት አለባችሁ። ስለዚህ ቀጣዮቹ ጥያቄዎች ወይም ደግሞ ቀጣይ 10 ወይም 15 የሚሆኑ ጥያቄዎች ስለ ፕሮፋይላችሁ ነው የሚመለከተው ማለት ነው። ፈርስት ኔም፣ ላስት ኔም እና ተጨማሪ ሪሌትድ የሆኑ ፐርሰናል ኢንፎርሜሽናችሁን ይጠይቃችኋል። እነዚህን ፊል ካረጋችሁ በኋላ እንመለሳለን። እኔ ፋስት ፎርዋርድ አድርጌ ተመልሼ እመጣለሁ። ኦልዌይስ አም ኖት ሮቦት የምትለውን ቼክ ማድረግ እንዳትረሱ። ጥያቄ ከተጠየቃችሁ ደግሞ ጥያቄውን በስነ ስርዓት መመለስ አለባችሁ ማለት ነው። ጥያቄዎቹ መካከል የፔፓል አካውንት ኢሜይላችሁን ትጠይቃላችሁ። ስለዚህ ፔፓል ክሬት ያደረጋችሁበትን ኢሜይል ታስገባላችሁ። ፔፓል ክሬት ካላረጋችሁ ወይም ደግሞ ፔፓል ከሌላችሁ ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ፔፓል ክሬት የምታደርጉበትን መንገድ ወይም ደግሞ ቪዲዮ ሊንክ ድሮፕ አድርግላችኋለሁ። ገብታችሁ ቼክ አድርጉ። አሁኑ እኔ ፔፓል ክሬት ያደረኩበትን ኢሜይል እዚህ ጋር አስገባና ኮንቲኒው ላለው የሚቀጥሉትን ጥያቄዎች መልስና አብረን እንገናኛለን። ፕሮፋይሌን ከሞላሁ በኋላ ፋስት ፎርዋርድ አድርጌው ተመልሼ መጥቻለሁ። አሁን ያለሁት ከረንት ላይ ዳሽቦርዱ ላይ ነው ወይም ደግሞ ጥያቄ እየመለስኩ ነው። እንደምታዩቸው በጣም አጫጭር ጥያቄዎች ናቸው። እነዚህን ጥያቄዎች እየመለሳችሁ ከላይ ያለችዋ ላም የላም አይከናት ፉሊ ስትወጣ ማየት ትችላላችሁ። የላም አይከኑ መጨረሻ ላይ ሲደርስ ፔአውት ወይም ደግሞ ካሻውት ማድረግ ትችላላችሁ። ገንዘባችሁን ማውጣት ትችላላችሁ ማለት ነው። ሚኒመም ካሻውት የምታደርጉበት አማውንት እንዲሁም ደግሞ በምን ማውጣት እንደምትችሉ አሁን አሳያችኋለሁ ማለት ነው። ነገር ግን ጥያቄ ካለ እዚህ ዌብሳይት ላይ ጥያቄዎቹን መመለስ እንዳትረሱ። ጥያቄዎቹ ካለቁ ደግሞ ምናልባት በኢሜይል ሴንድ እንዲደረግላችሁ ኖቲፊኬሽን እንዲደርሳችሁ ማስተካከል ያለባችሁንም ሴቲንግ አሳያችኋለሁ። በስተግራ ኮርነር ላይ ያለችውን 3 ዳሽ ክሊክ እናደርግና ደግሞ ተጨማሪ ሴቲንጎች እናያለን። የመጀመሪያው ምንድነው? ፕሮፋይል የምትለዋን ክሊክ አድርጌ ፕሮፋይል ላይ ገብቼ ምን እንዳለ አሳያችኋለሁ። ምናልባት መጀመሪያ ፔጅ ላይ ጥያቄዎችን ስትመልሱ የተፈጠረ ስህተት ካለ ወይም ደግሞ ያልሞላችሁት ነገር ካለ ፕሮፋይል ፔጃችሁ ውስጥ ገብታችሁ መቀየር ወይም ደግሞ ማስተካከል ትችላላችሁ ማለት ነው። ከዚህ ባለፈ ደግሞ ከእንደገና 3 ዳሿን ክሊክ አድርጌ ፋይናንሻል የምትለዋን ክሊክ ታደርጋላችሁ። እዚህ ላይ ስለ ፔመንቱ ወይም ደግሞ ስለ አከፋፈል ሁኔታው ሙሉ መረጃውን ማግኘት ትችላላችሁ። ከረንትሊ ያላችሁን ባላንስ እንዲሁም ደግሞ ማውጣት የምትችሉበት እንዴት እዚህ ጋር ያሳያችኋል። ምናልባት ደግሞ የፔፓል ኢሜይላችሁን ከተሳሳታችሁ እዚህ ላይ ኤዲት ማድረግ ትችላላችሁ። እንደምታዩት ሚኒመም ዊዝድሮዋሉ $1.01 ነው ማለት ነው። ስለዚህ ወዲያውኑ ጥያቄ
መልሳችሁ ሚኒመም ዊዝድሮዋሉን ስትደርሱ ወዲያው በዚህ ስቴት በተደረገበት ወይም ደግሞ በፔይ አውት ዴቱ ማውጣት ትችላላችሁ። አሁን ከረንትሊ ጁን 11 2022 ላይ ነው የሚወጣው ማለት ነው። ስለዚህ ጥያቄዎችን በቻላችሁ ታቅም በፍጥነት እየመለሳችሁ ገንዘብ መስራት ትችላላችሁ። ምናልባት ደግሞ ጁን 11 ገንዘባችሁን ማውጣት የማትችሉ ከሆነ ወይም ደግሞ ሚኒመም ዊዝድሮዋሉ ላይ ካልደረሳችሁ ምን ማድረግ ትችላላችሁ? በቀላሉ ለኔክስት መንዝ ማስተላለፍ ትችላላችሁ ማለት ነው። ስለዚህ በቀላሉ ትንሽዬ ብር በመስራት ወይም ደግሞ $1 ከደረሳችሁ በኋላ ወዲያውኑ ወሩ ከደረሰ ማውጣት ትችላላችሁ። $1 በላይ ደግሞ ከሰራችሁ እዚሁ ዌብሳይት ላይ አውቶማቲካሊ ዊዝድሮ ያደርግላችኋል ማለት ነው። ሞር ደግሞ ገንዘብ ለማግኘት ጥያቄዎችን በብዛት መመለስ አለባችሁ። እነዚህ የባጅ ምልክቶች ናቸው። ሞር ጥያቄ ስትመልሱ ሞር ባጆችን ይሰጣችኋል። ሞር ባጅ ሲኖራችሁ ደግሞ ሞር ገንዘብ ማግኘት ትችላላችሁ ማለት ነው። ሌጂት የሆነ ዌብሳይት ነው። ምርጥ ገንዘብ የምትሰሩበት ቀላል ጥያቄዎችን በመመለስ ወይም ደግሞ የማያስለፉ ጀነራል የሆኑ ኖሌጆች ጥያቄዎች በመመለስ ገንዘብ የምታገኙበት ምርጥ አፕሊኬሽን ነው። አንድ ሪኮመንድ ማድረጋችሁ ነገር ምንድነው? ፕሮፋይላችሁን ከሞላችሁ በኋላ እነዚህን ጥያቄ በምትመልሱበት ጊዜ አንብባችሁ ብትመልሱ የተሻለ ነው የሚሆነው። ነገር ግን ጥያቄ በምትመልሱበት ጊዜ አብዛኛው እኔ ኦብዘርቭ ያደረኩት ወይም ደግሞ የተመለከትኩት ነገር ምንድነው? አብዛኞቹ ጥያቄ መልሳቸው yes or no question ነው። እንደዚህ አይነት ጥያቄ በሚመጣበት ጊዜ አብዛኛው መልሱ ኖ ነው ማለት ነው። ስለዚህ ማንበብ ካልፈለጋችሁ ወይም ደግሞ ሰዓታችሁን የገደለ ያህል ከተሰማችሁ ጀስት ኖ ክሊክ እያደረጋችሁ ኮንቲኒው የሚለውን ክሊክ በማድረግ ሞር ኩዌሽኖችን በመመለስ ሞር ገንዘብ ማግኘት ትችላላችሁ ማለት ነው። አብዛኞቹ ጥያቄ መልስ ኖ ነው ያልኩት፣ ነገር ግን አንዳንዶቹ yes ሊሆኑ ይችላሉ። በጣም ቀላል የሆኑ ጥያቄዎች yes ሊሆኑ ይችላሉ። ስለዚህ አንብባችሁ ካላነበባችሁ ደግሞ ኖ የምትለዋን አውቶማቲካሊ ክሊክ እያደረጋችሁ ኮንቲኒው ማለት ትችላላችሁ። አሪፍ ገንዘብ የምትሰሩበት ሌጂት አፕሊኬሽን ነው። በእርግጠኝነት እንደምትወዱት ተስፋ አደርጋለሁ። እንደዚህ አይነት ተመሳሳይ ገንዘብ የምታገኙባቸው ምርጥ ኦንላይን ስራዎችን ለማግኘት ሰብስክራይብ ማድረግ እንዳረሱ፣ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ እንዳረሱ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።